ሰላም ለእናንተ ሁሉ ተመልካቾቼ እንዴት ናችሁ? ደህና ናችሁ ወይ? ሰላማችሁ ይብዛ። እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ተመልካቾቼ ዛሬ ደግሞ በሌላ ስራ መጥቻለሁ። አብራችሁኝ ከኔ ጋር ሁኑ። ዛሬ ደግሞ ለሰራ ያዘጋጀሁት የለጋ ጥብስ አሰራር ነው። እዚህ ጋር ግብአቶቼ እዚህ ጋር አሉልኝ። ስጋ አለልኝ እዚህ ጋር የበሬ ስጋ፣ እዚህ ጋር መጥበሻ አለ፣ እዚህ ጋር ቃሪያ አለ፣ ነጭ ሽንኩርት ፍሬሽ አለኝ፣ ቀይ ሽንኩርት አለኝ፣ ሁለት ቲማቲም አለኝ፣ ዘይትና ጨው አለኝ ማለት ነው። እዚህ ጋር ላቀረብኩትም አመጣዋለሁኝ። ተመልካቾቼ ይህን ግብአቶች ተጠቅሜ የለጋ ጥብስ ሰራለሁኝ። ለዚህ ቻናል አዲስ የሆናችሁ ላይክ፣ ሰብስክራይብ፣ ሼር በማድረግ ቤተሰብ ሁኑ። የቻናሌ ቤተሰቦች ሁሌም የምታበረታቱኝ አሁንም ድጋፋችሁ አይለየኝ። ስለምታደርጉልኝ ድጋፍ ሁሉ እግዚአብሔር አምላክ ይባርካችሁ። አሁን ቀጥታ ወደ አሰራሩ ሄዳለሁኝ። አብራችሁኝ ከኔ ጋር ሁኑ ተመልካቾቼ። አሁን ስጋውን በመክተፍ ስራዬን ጀምራለሁኝ። ይሄንን እንዲያርጌ በጣም አላሳነስኩትም። እንዲያርጌንም ከትፈው ነጭ ያለበት ጥብስ ሲሆን በጣምም ቀይ ብቻ ባይሆን ይመረጣል። ብዙም አይደለም፣ ትንሽ ነው። እንደነገርኳችሁ ይኸውላችሁ እዚህ ጋር ነጭ ትንሽ አለ። ትንሽ ለጥብስ ነጭ ሲኖረው ጥሩ ስለሆነ ሳይበዛ መብዛት የለበትም፣ በትንሹ ማለት ነው። ተመልካቾቼ ይኸውላችሁ ከትፌ ጨርሻለሁኝ። በመቀጠል ሽንኩርትና ቃሪያዎችን ከትፌ ደግሞ እንገናኛለን። ይኸውላችሁ እንዲያርጌ ከትፌ አዘጋጅቻለሁኝ። አሁን ቀጥታ ወደ አሰራሩ ሄዳለሁኝ። መጥበሻዬን ሳልጥ እጃለሁኝ። አሁን ስጋውን ጨምራለሁ። በማስቀድሜ ትንሽ ነጭ ያለውን እንዴ ጨምርና ስጋውን እንዲያጣብሱ ማለት ነው። ስጋውን ጨምራለሁኝ። ይኸውላችሁ ተመልካቾቼ ውሃውን እየጨረሰ ነው። አሁን በመቀጠል ሽንኩርት ጨምርበታለሁ። ስጋው ፍሬሽ ስጋ ስለሆነ በጣም ውሃው ምጥጥ እስከሚያደርግ አልጠብቅም። ምጥጥ እስከሚያደርግ ከጠበኩኝ ስጋው ይደርቃል ሲበላ ስለሚደርቅ ሽንኩርቱን ጨምርበታለሁ። አሁን ኦሊቭ ኦይል
ጨምርበታለሁ ትንሽ ሳይበዛ እና ነጭ ሽንኩርት የተፈጨ ፍሬሽ አንድ ማንኪያ ግማሽ ተለቅ ባለ ማንኪያ ነው ጨመርኩት ጨምርበታለሁ እያየን ነው የምንጨምረው አንድ ግማሽ ሻይ ማንኪያ ነው ጨመርኩት እያየሁ ጨምራለሁ ማለት ነው ሳነሰ መጨመር እችላለሁ መልካቶቼ የፈላ ውሃ ትንሽ ጨምርበታለሁ ለዛ ጥብስ ስለሆነ ሳይበዛ ትንሽ አንድ 2-3 ደቂቃ ጠብቄ ቲማቲም ጨምሬ ቃሪያ ጨምራለሁ ማለት ነው ቲማቲም ጨምርበታለሁ በመቀጠል ቃሪያ ጨምራለሁ ትንሽዬ ቅቤ ጨምርበታለሁ መጨረሻ ትንሽ ናት በጣም ግማሽ ማንኪያ እንኳን አትሆንም ከዚህ የበለጠ መጨመር ይቻላል ግን ትንሽ ብዙ ስላልፈለኩ ትንሽ ነው ጨመርኩት መጥበሻ ጨምርና አንድ 2 ደቂቃ ታቆየ ይበቃዋል ማለት ነው ይኸውላችሁ መልካቾቼ ይመስላል በጣም ቆንጆ ነው ሽታው ራሱ በጣም ደስ ይላል ይሄው ተመልካቾቼ ደርሷል በማቅረቢያ ላይ አድርጌ እንገናኛለን ተመልካቾቼ ይኸውላችሁ ይሄንን ይመስላል በጣም ቆንጆ ነው እንዲያርገኔ በዳቦ አቅርቤያለሁ በዳቦ በእንጀራ በተለያየ ነገር መብላት ይቻላል እንደምትወዱት እርግጠኛ ነኝ ጊዜያችሁን ሰጣችሁ ስለተከታተላችሁኝ እጅግ አርጌ በጣም ከልብ አመሰግናለሁ በሚቀጥለው ቪዲዮ እስከምንገናኝ ድረስ በደህና ቆዩልኝ እግዚአብሔር አምላክ ይባርካችሁ